እንኳን ወደዚህ ቻናል ተሰናብታችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀማቸውን ዘዴዎችን ይማሩበታል። በየጊዜው የሚለቀቃቸው ቪዲዮዎች እንዲደርሱት ሰብስክራይብ አድርገው ይተሰደዱ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። ውዶቼ በፍጹም መጠቀም የሌለብን ነገር እባካችሁ። ሰላም ሰላም፣ እንዴት ናችሁ? እኔ ግን እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር መታወትን የአብሽን ጥቅምና የአብሽን ጉዳት አብሽን ማን መጠቀም እንደሌለበት የምናይበት ቪዲዮ ነው። እንደምታውቁት አብሽ ለብዙ ነገር ጠቀሜታ አለው። ከጥቅሙ በፊት ደግሞ ስለ ጉዳቱ እንድናቅ በደንብ ያስፈልገናልና መጠቀም የሌለባቸው ሰዎችን ወደ በኋላ ላይ ነግራችኋለሁ። ጥቅሙን ደግሞ በጣም ስለሚጠቅም አንዳንድ ሰዎች ሽታ አለውና አንጠቀመም የሚሉ ሰዎች አሉና ሽታውን እንዴት ማጥፋት እንዳለብንም እናያለን ማለት ነው በዚህ ቪዲዮ። በመጀመሪያ የሚያስፈልገን አንድ የሾርባ ማንኪያ ለሚጠጣው አንድ የሾርባ ማንኪያ አብሽ ካፕ ውስጥ ጨምራለሁኝ። ማፍላት አይጠበቅብንም። ሳይፈላ እንዴት እንደምንጠቀም ስናፈላው ብዙ ጊዜ ጥቅሙ ልናጣው እንችላለንና ሳናፈላ እንዴት በቀላሉ እንደምንጠቀም ነው የምናየው። እንደገና ደግሞ ለፀጉራችን እድገትም አብሽ በጣም ለቆዳና ለፀጉር እንዴት እንደምንጠቀመው በዚሁ አብሬ እናያለን። አንድ ደግሞ ለፀጉሬና ለቆዳ የሚሆን ይሄው እዚህ ብርጭቆ ጨምራለሁኝ። አንድ የሾርባ ማንኪያ ተጠቀምኩ ማለት ነው። ከዛ በመቀጠል የፈላ ውሃ በክትሌ ውሃ አፍልቻለሁኝ። እንሞላዋለን የምንጠጣውን እንደዚህ በሲኒያችንን ሞላና ለፀጉሬና ደግሞ ለቆዳዬ እንደዚህ ያህል በቃኛል። ይሄንን አሁን እንዴት ፀጉራችንንና ቆዳችንን እንደምንጠቀም ደግሞ በዚህ መንገድ እናያለን ማለት ነው። አብሹ አለመፍላቱ የሚጠቅመው ቀጥታ በምናፈላበት ጊዜ ብዙ ጥቅሞቹን ልናጣ እንችላለንና ይሄ ዘዴ ግን በጣም ጠቃሚ ነው። ብትጠቀሙበት ጥሩ ነው ብዬ አስባለሁኝ። እንዲህ ካደረግኩኝ በኋላ እዚህ ጋር ቀረፋ አለኝ። የቀረፋ እንጨት ትጨምሩበታላችሁ። እንደገና እንከድነዋለን ማለት ነው። ለ15 ደቂቃ ከድነን በዚህ መልኩ እናቆየዋለን። አሁን ለምሳሌ ጠዋት ስትነሱ፣ ጠዋት መጠጣት ከፈለጋችሁ ልክ እንቅልፋችሁ ስትነሱ መታችሁ በውሃ እንደዚህ ዘፍዝፋችሁ ብታቆዩት እስከምትዘጋጁ ይሆናል። ጠጥታችሁ ወደ ስራ መሄድ ትችላላችሁ ማለት ነው። እና ለሽታውን ደግሞ በምን መንገድ እንደምንከላከል ይኸው ሎሚ አለኝ። ሎሚ ስንጨምርበት ሽታውን በጣም በጣም ለውጥ ታገኙበታላችሁ። በዚህ መንገድ ተጠቀሙ። ጥቅሞቹ እንግዲህ ለስኳር ህመምተኞች ስኳርን በማስተካከል በጣም በጣም ትልቅ ጠቀሜታ አለው። እንደገና ደግሞ ለማህፀን፣ ለኩላሊት፣ ለጉበትን ለማጽዳት በጣም ይጠቅመናል። ለሚያጠቡ ሴቶች ደግሞ ወተትን ይሄንን መጠጣታቸው ወተትን በደንብ ለማግኘት ይጠቅማል ማለት ነው። እንደገና ለጡንቻን ለማጠንከርና አላስፈላጊ የሆኑ ፋቶችን ለማስወገድ ከሰውነታችን ውስጥ በጣም አብሽ ጠቀሜታ አለው። ኮሌስትሮላችንን ያስተካክልልናል። ባድ ኮሌስትሮልን ያስወግዳል። ጠቀሜታ በጣም ከፍተኛ ነው እና እባካችሁ ሽታው ብላችሁ አትተዉ። በእንደዚህ መንገድ ተጠቀሙ፣ ይጠቅማችኋል። ሽታው በጣም ይቀንሳል። እንደገና ከታጠባችሁ በኋላ ዶድራንቶችን መጠቀም ጥሩ ሽታ ያላቸውን ዶድራንቶች ብትጠቀሙ ጥሩ ነው ብዬ ነው የማስበው። ለሽታው ብላችሁ ብዙ ጠቀሜታ ያለውን አብሽ ባታጡት ጥሩ ነው። አሁን ለቆዳ ደግሞ ለፀጉርና ለፀጉራችን ደግሞ ለፎሮፎር ለቆዳችን ደግሞ እንዴት እንደሚያሳምር ቆዳን በማጥራት አላስፈላጊ የሆኑ ቆዳችን ላይ ያሉ ነገሮችን በማንሳት እና ንጹህ ቆዳ እንዲኖረን በጣም ይጠቅማል አብሽ። እባካችሁ ተጠቀሙ ወገኖቼ ነው የምለው። አሁን ይሄንን እንደዚህ የተበጠበጠውን አብሽ ለፀጉራችን እንዴት እንደምናዘጋጅ ደግሞ ለቆዳችንና ለፀጉራችን አብረን እናያለን። እንግዲህ ለፀጉራችንና ለቆዳችን ይሄንንም እንግዲህ አንድ 10 ደቂቃ አቆይቼዋለሁ ዘፍዝፌ። በመጀመሪያ አጠለዋለሁኝ። እናጠለውና ሎሚ እንጨምራለን። ለቆዳችን ለፎሮፎር በጣም ይሄ ፍቱን መድኃኒት ነው ፎሮፎር። እንደገና ደግሞ
ለማፋፋት ለማጠንከር በጣም ይጠቅመናል ይሄ ዘዴ። በመቀጠል ኦሊቬራ ጄል ወይም ደግሞ ፍሬሽ ኦሊቬራ ካገኛችሁ አንድ ሾርባ ማንኪያ ኦሊቬራ ጄል ጨምራለሁ። እንግዲያውም የተጠቀምኩት ሎሚና ኦሊቬራ እና አብሽ ማለት ነው፣ ሶስቱ ነው አንድ ላይ የምንጠቀመው። አሁን ይሄን በደንብ ሚክስ እናረጋዋለን አብረን። በደንብ ከደባለቀን በኋላ ስፕሬ እናደርግበት ቃው ውስጥ እንጨምርና ጸጉራችን ቆሽሾ ልንታጠበው ስንል አሁን ይሄንን ስፕሬ አድርገን ጸጉራችንን ከዛ ጸጉራችን ላይ ለአንድ ለ30 ደቂቃ እናቆየዋለን ማለት ነው። አያችሁት? ይሄን ለ30 ደቂቃ ጸጉራችን ላይ ካቆየን በኋላ ወደም ታጥበን በንጹህ ውሃ ታጥበን እንደገና ስንጨርስ መጨረሻ ላይ በቀዝቃዛ ውሃ ጸጉራችንን ማለቅለቅ አለብን። ቀዝቀዝ ባለ ውሃ ማለት ነው። እንግዲህ ስፕሬ ማረጊያ ውስጥ አረጋለሁ ጨምርና አዘጋጃለሁ። እንደዚህ አዘጋጅተን 7 ቀን ድረስም ማቆየት እንችላለን። እንደዚህ አቆይተን በምንታጠብ ጊዜ ቀድመን አዘጋጅተን በምንታጠብ ጊዜ መጠቀም እንችላለን ማለት ነው። ዙሪያውን ከቆዳችንን ጸጉራችንን ከመጀመሪያ እስከ መጨረሻ በደንብ ማሳጅ አድርገን ይሄንን ተቀብተን ለ30 ደቂቃ ቆይተን ልጭ አድርገን ከታጠብን በኋላ እርጥቡን ደግሞ ቆንጆ ትሪትመንት ፌቨራይት ቅባታችሁን ቶሎ እርጥቡን ሳይደርቅ ቅብት አድርገን ሹሩባችንን ሆነ መሰራት የምንፈልገውን ስታይል ማድረግ እንችላለን ማለት ነው። ይሄ በጣም ጠቀሜታ አለው። እኔ አሁን ልቀባ ነው ያዘጋጀሁት። ይህን ተቀብቼ ቆይቼ የምታጠቡ ማለት ነው። እናንተም በዚህ መንገድ ታጠቡ፣ ተጠቀሙ። ያወቁትን ማሳወቅ ግድ ነው እና እባካችሁ ተጠቀሙ እህቶቼ፣ ወንድሞቼ። ይህን ቪዲዮም ደግሞ ከወደዳችሁት ለሌሎች ለጓደኞቻችሁ፣ ለቤተሰቦቻችሁ ሼር በማድረግ እንዲጠቀሙ አድርጉ። በተረፈ ይህ እንግዲህ ሻው ደግሞ ይኸው እዚህ ጋር እንደምታዩት ይኸው በእንደዚህ መልኩ ከለሩን ሁሉ ተቀይሯል። በጣም ቆንጆ ሻይ። አሁን ሻዩን የምናደርገው ምንድነው? ሎሚ ግማሽ ሎሚ ትጨምቁበታላችሁ። ይሄ ሽታውን በጣም ነው የሚያስተካክልላችሁ። በዛ ላይ ሎሚም ደግሞ ጠቀሜታ አለው ለጤናችን። ይሄንን ሻይ እንግዲህ ማታ ልትተኙ ስትሉ፣ ከቻላችሁ ደግሞ ጠዋት በባዶ ሆዳችሁ ብትጠጡ በጣም ስኳርን የማስተካከል አቅሙ ከፍተኛ ነው። ይጠቅማችኋል ወገኖቼ። በዚህ መንገድ ተጠቀሙ። ሚስ እንዳታረጉ። ይሄንን የአብሽ ሻይ በፍጹም ይሸታል ብላችሁ ሚስ እንዳታደርጉ። ጉዳቱ መጠጣት የሌለባቸው ሰዎች ደግሞ በትክክለኛ አብሽን መጠቀም የሌለባቸው ሰዎች እባካችሁ ስኳር የስኳር መድኃኒት የምትጠቀሙ ሰዎች ማንኛውንም መድኃኒት ከሐኪም የወሰዳችሁ የምትጠቀሙ ሰዎች ይሄንን አብሽ መጠጥ ባትጠቀሙ ይመረጣል። ሁለተኛ ደግሞ እርጉዝ ሴቶች ፕሊስ እንዳትጠጡ። ይሄንን ልጅን እስከ ማጣት ልጅ የማስወረድም ኃይል አለውና እባካችሁ ከወለዳችሁ በኋላ ተጠቀሙ። ለጡት ለወተትም ይጠቅማልና ፕሊስ እንዳትጠቀሙ። ለእርጉዝ ሴት አይመረጥም እባካችሁ ነው የምለው። ማህፀን ውስጥ ያለ ጽንስ ሊያበላሽ ይችላልና አትጠቀሙ። በተረፈ በሌላ ሕክምና ሌላ ህመም ያለባችሁ ሰዎች ሐኪሞቻችሁን አማክሩ። በመጀመሪያ ከመውሰዳችሁ በፊት ሐኪም ማማከር በጣም ጥሩ ነው። በተረፈ ሌላ ጉዳት የለውም፣ ጥቅም ነው ያለው አብሽ ውሃ። ተጠቀሙቶች ወንድሞቼ። እንግዲህ ለቆዳችንም ይህንኑ ስፕሬ እንደዚሁ ስፕሬ አድርገን ቆዳችንን፣ እጃችንን ወይ ደግሞ ፊታችንን ለ20 ደቂቃ ለ30 ደቂቃ እንደዚህ አቆይተን ሙልጭ አድርገን በሳሙና ታጥበን ከዛ የምንቀባውን ሞይስቸራይዚንግ መቀባት እንችላለን። በጣም ያለሰልሳል። እንደገና ደግሞ ጥቋቁር ነገሮችን የማጽዳትም አቅሙ ከፍተኛ ነው። እባካችሁ ተጠቀሙ። ቆዳን ለማለስለስ በጣም ቆንጆ ነው። ይኸው እንደምታዩት በጣም ነው የሚያሳምረው። እንግዲህ ውዶቼ የምንጠቀማቸውን ነገሮች ከጤናችን ጋር ከምንወስዳቸው መድኃኒቶች ጋር እያስተካከልን መጠቀም ነው ያለብን። እንግዲህ በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ አዲስ የሆናችሁ ደግሞ ደውሏን ክሊክ በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎች በቶሎ ወደ እናንተ ይደርሳል ማለት ነው።
ቪዲዮውን ከወደዳችሁት ላይክ ታደርጉት ምንም አይከፈልበትምና ወደ ሌሎች ይደርሳል እንዲሁም እንማማራለን ማለት ነው በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ ሀገራችን ኢትዮጵያ እግዚአብሔር ይባርክልን ሰላማችንን ይስጠን ጤናችንን ይስጠን በሌላ ቪዲዮስ ከምንገናኝ ድረስ ለዛሬ ባይ